ቴሌቪዥን ቤተሰቦች ውድ ኢትዮጵያውያን በአለም በቤታችሁ ሆናችሁ የምታከብሩ ሁላችሁ በድጋሚ እንኳን ለብርሃነ ትንሳኤው በሰላም አደረሳችሁ አደረሰን ይላል። ከስቱዲዮአችን እንግዲህ ወጣ ብለን ያው ፋሲካ ማለት ማለፍ መሻገር ወደ መልካም ቀን መሻገር ማለት ነውና ጎዳና ላይ የነበሩ ልጆች ከክፉ ቀናቸው ወደ መልካም ቀን የተሻገሩበት አንድ ቦታ አለ። ይሄን ቦታ ምንድነው የት ነው የተገኘነው ጸጋ? ልክ ነው እንግዲህ ፋሲካ በዓል የሞተ ነገር ህይወት የሚዘራበት በዓላችን ነውና አሁን የምንገኘው ሲድራታ ዲቨሎፕመንት ኢትዮጵያ የተሰኘ የበጎ አድራጎት ድርጅት ነው። ምን አይነት ፕሮግራም ተዘጋጅቷል እና ማን ይገኛሉ ምንስ አለ የሚሉ እንግዲህ ውስጥ ጎራ ብለን የምንመለከት ይሆናል። እኛ ምናቀው ሰርፕራይዝ አለ። አዎ ለልባችን ቅርብ የሆኑ ለማየት የምንጓጓቸው ብዙ የጥበብ ሰዎች እንዳሉ ሰምተናል። እንግዲህ ጎራ ብለን ደግሞ እንመልከት። መልካም አብራችሁን ቆዩ። እንኳን አደረሳችሁ እንኳን ደህና መጣችሁ። እንግዲህ የ2015 የፋሲካ በዓልን አብረን እንድናከብር በመሃላችን በጣም ብዙ እንግዶች ተገኝተዋል። በሙዚቃው ኢንዱስትሪ ደግሞ የትዝታው ንጉስ ተብሎ የሚታወቀው እኛ ደግሞ እንደመታደል ሆኖ የሲዳርታ ዴቨሎፕመንት ኢትዮጵያ የምን ጊዜም የክብር አምባሳደር የሆኑት አርቲስት ጋሽ ማህሙድ አህመድ እንዲሁም በግራ በኩል ደግሞ ሳሊ ሉል ሰገድ ረታ እንኳን ደህና መጣችሁ በሉልኝ ሁሉንም። በመቀጠል እንዳጋጣሚ ሆኖ ልጆች ከናንተ ጋር ከዚህ በፊት በተለየ ሁኔታ በዓልን ፋሲካን አብረን እንድናከብር ዛሬ አንድ ላይ ሆነናል። በመሃላችን ደግሞ ከሚዲያ ደግሞ አርት ቲቪም በመሃላችን በዓሉን አብሮን ሊያከብር እዚሁ ተገኝተዋል። እነሱንም እጅግ አድርገን እናመሰግናለን። የኛን ስራ ለህዝቡ ለማድረስ የኛን ስራ ከህዝቡ ጋር ለማስተዋወቅ እናንተን የመሰሉ ወጣቶች ደግሞ የሚያግዙ እጆች ለማብዛት ልቦችን ለማብዛት በመሃላችን ስለተገኙ አርስ ቲቪዎችንም እጅግ አድርገን እናመሰግናለን። እንግዲህ ሲዳርታ ዴቨሎፕመንት ኢትዮጵያ ላለፉት 23 አመታት በኢትዮጵያ ውስጥ በጣም ብዙ ስራዎችን ሲሰራ ቆይቷል። ከነዚህ ውስጥ አንደኛው ፕሮጀክት እዚህ እናንተ ያላችሁበት ቤት ነው። ትናንት ከነበራችሁበት ከማይገባችሁ ቦታ ከዛች ለእናንተ ሳይሆን ለቆሻሻ ከተፈጠረው ቦታ ጎዳና ከሚባለው ቦታ ሳትፈልጉ ወይም ደግሞ በህይወት አጋጣሚ ወደዛ የሄዳችሁበት መንገድ ለእናንተ አይሆንም ለእናንተ አይመጥንም እንኳን ለእናንተ ለሌላም ሰውም ላልሆነው ተፈጥሮ አይሆንም በሚል እናንተም ፈቅዳችሁ እኛን አምናችሁ ከኛዝ በእኛ ዙሪያ ያሉ ሰዎችንም ተማምናችሁ መቀየር ፈልጋለሁኝ መለወጥ ፈልጋለሁኝ ጎዳና የኔ ቦታ አይደለም ብላችሁ ፍቃዳችሁንም ስለሰጣችሁን እኛም እጅግ አድርገን እናመሰግናችኋለን። በህይወታችሁ በሩጫችሁ ትንሽዬ ነገር ጠብ እንድናረግ ስለፈቀዳችሁ ልጆች እናንተንም እናመሰግናለን በጣም። እንግዲህ በ23 አመት የአንድ ጎልማሳ አድሜ ነው ድርጅቱ ኢትዮጵያ ውስጥ የቆየው። በዚህ ቆይታው ህይወታቸውን ጎዳና ላይ ካደረጉ የህይወት ጣፈንታ ሆኖ ደግሞ ሳይፈልጉ ኑሮን ለማሸነፍ ሴቶቻችን ራሳቸውን አሳልፈው ለማይፈልጉት ነገር የሚሰጡበትን ህይወት እናቶች ደግሞ ኑሮን ለማሸነፍ ግብግብ በሚፈጥሩበት ልጆች ለማሳደግ ልጅ ትምህርት ቤት ለመላክ ልጅ እንዳይርበው ጠረጴዛ ላይ እንጀራ ወይም ዳቦ ለማቅረብ የሚለፉ እናቶችን ለማገዝ እንዲሁም ደግሞ ከጀርባችን በጣም አቅም ያላቸው ለወደፊት ለኢትዮጵያ ምናልባትም ነጋሽ ማህሙድን እንኳን ማከል ባይችሉ እንኳን እነሱ ያስቀመጡትን ታሪክ ወይም ሌጋሲ ሊያስቀጥሉ የሚችሉ በዚሁ በሲዳርታ ዴቨሎፕመንት ኢትዮጵያ የወጣቶች የአርት አካዳሚ ውስጥ የሚማሩ
የተመረቁ ወጣቶች ከጀርባችን የመዝናኛ ፕሮግራም አላቸው እነሱንም ያዝናኑናል በጣም ጥሩ ቆይታ ይኖረናል የሚቀጥለው ፕሮግራማችን ከመሄዳችን በፊት ጋሽ ማህሙድን የድርጅታችን የክብር አምባሳደርን እንኳን አደረሳችሁ እንኳን ደህና መጣችሁ እንዲላችሁ በክብር ባካችሁ ወደ መድረክ ሸኝሉ እሺ ክብራትና ክብራን ታዳጊ ልጆችም እንኳን አደረሳችሁ እንኳን ደህና መጣችሁ እንግዶቹ እንኳን ደህና መጣችሁ ልበል እንጂ የቆየ ትዝታ ይኖረናል መቼም ዛሬ እናንተን ለማስደሰት ወይንም እኛ እንግዶችን ለማስደሰት እናንተ ብዙ ልፋት እየለፋችሁ ነው እኔ በኔ በኩል ግን ደስ ብሎኛል እናንተን የመሰለ ህፃናቶች ወጣቶች ከፍተኛ ግምት የሚሰጠው እድገት ነው የእናንተ ምክንያቱም ካሁኑኑ ጥሩ ነገር እያሰባችሁ እንደምታልፉ ተስፋ አለኝ ምክንያቱም እኔ ራሴም ቢሆን ከትንሽ ነው ተነስቼ እዚህ የደረስኩት አንቱ ተብያለሁ ጋሼ ተብያለሁ ይሄን እድል እንዲሰጣችሁ ፈጣሪ ከእናንተ ጋር ይሁን እና ምንድነው አንድን ነገር ስራዬ ብላችሁ የሚሰጣችሁን ትምህርት ባንጎላችሁ ቀርጻችሁ አስተማሪዎቻችሁን አስደስታችሁ ነገ እናንተ ራሳችሁ ሌሎችን ልትረዱ እንደምትችሉ ተስፋ አደርጋለሁ ነገ ይነጋል ነገ መሽቶ አይቀርም እኔነቴን ስገልጽላችሁ እኔ 7 አመት ወይም 8 አመት ጫማ ጠርጌ ነው እዚህ ደረጃ የደረስኩት ጫማ ጠርጌ ለእናቴ አገልግዬ ለቤተሰቦቼ አገልግዬ እና ወንድሞቼ እህቶቼ ትምህርታቸውን እንዲማሩ ከስር እኔ ነበርኩ ደጋፊ ስለዚህ እናንተም ጠንክሩ ራሳችሁን አጠንክሩና ሰው ሁኑ ነገ ከእናንተ መሃል መሪያ አይጠፋ በመጀመሪያ እግዚአብሔርን እናመስግን ለዚህ ቀን ለዚህ ሰዓት ስላደረሰን ሲደርታ ለዚህ የሚያበቃችሁ እናንተን ሰብስቦ እንድታድጉ እንድትበለጽጉ ጥሩ እንድትሆኑ ስለሚያደርጋችሁና ስለሚያስባችሁ ሲደርታን ራሱን እናመሰግናለን። ወጣቶች እናንተ ህፃናት የወደፊት የኢትዮጵያ ተስፋዎች ናችሁ። የሚሰጣችሁን አደራ የሚሰጣችሁን ትምህርት የሚሰጣችሁን አገልግሎት እያያችሁ እንድታድጉ ጋሽ ማህሙድ አደራ እንዳላችሁ እኔም ወደፊት ራሳችሁን እንድትሆኑና እንድታድጉ እግዚአብሔር ይርዳችሁ ካላጣሽዋ ካልበልበላይ ቁጭ ብለህ ታስኝ ጀመረ ደሞ እንደምናለ ካላጣሽዋ ካልበልበላይ ቁጭ ብለህ ታስኝ ጀመረ ደሞ እንደምናለ የሽንገላ መስሎ እንዳትሰኝቅ ከዚህ በለጠ ያናግራል ኮፌቅ ስሜ ሐምዛ ሙዲን ይባላል የማቀርብላችሁ ግጥም ነው እናም ለዚህ ቀን ላደረሰን ፈጣሪ ምስጋና ይገባው አሁን ማቀርብላችሁ ግጥም ነው የግጥሜ ርዕስ ኢትዮጵያ ሀገሬ ይሁሉ ሀብትሽ ለምን ይባክናል ውሃሽ ከንቱ ሲፈስ ሁሉን ያሳዝናል ሜዳ ሸለቆሽን ለምን አያጠጣም አፈርሽን ሰብስቦ ከጉያሽ አይወጣም
የተራራው ውበት ሁሉን ይማርካል የተፈጥሮ ሀብትሽ መንፈስን ያረካል ምን ሆኑ ልጆችሽ አዝነው ይታያሉ አንቺ ሁሉም ሞልቶሽ ምን ብለው ያዝናሉ መስራት ማሰራትን የሚያውቁ ስላሉ ምራጭ ከልጆችሽ ሚስጥሩን ያውቃሉ ሁሉን አስደስተው ባንቺ ይኮራሉ ተክላለ ቦታው ፍሬያማ የማይሆነው የተፈጥሮ ባህሪውን ቢስላለው ነው ፈጣሪ ሲፈጥረን ሁሉን ማሟልቶ የፍሬውን ማግኛ ቦታውን ለይቶ ስላዳመጣችሁኝ አመሰግናለሁ ስሜ ኪያፍቴ ይባላል ስለመጣችሁ በጣም ደስ ብሎኛል ለዚህ ቀን ስላደረሰን ጌታችን እሱ ይመስገን አሁን ማቀርብላችሁ ግጥም ነው የግጥሜ ርዕስ ሲዳርታ ድርጅት አረኔስ ጨነቀኝ ሆዴን ባርባር አለው ከሲዳርታ ድርጅት መለየት ሞትኮ መሰለው 3 ወር ፍቅርን እውቀትን ለግሰው ያው ለዛሬዋ ለምርቃት በቃው ከናቴ አላነሰ ፍቅርን ሲሰጡኝ ሳለክስ አባብሎ ንፍጤን ሲጠርጉልኝ ዛሬ ጊዜው ደርሶ ልቴን ነው አሉኝ የማይቀር ከሆነ ወደ ሌላ መሄድ በድኩበት ቦታ በቃ ነኝ ብልልመል ስላዳመጣችሁ አመሰግናለሁ ስሜ አለምጻ ይባላል ሲቀጥል እድሉ ስለተሰጠኝ አመሰግናለሁ እኔም ማቀርብላችሁ ግጥም ነው የግጥሙ ምርስ ጓደኛዬ ይላል ጓደኛዬ ተጣሉ ስንባል ፍቅራችን ይበረታ ተኮራርፈን እንኳን እማንቆይ ላፍታ አሞኝ አስተመምሽኝ የጓደኝነት ጥግ ፍቅሩን ያሳየሽኝ ብቻዬን ስሆን ያስጨነቀኝ ችግር አንቺን ሳገኝ የምትሞይኝ በፍቅር ከፍቶኝ የነበረው ገና እንዳየሁሽ ፈገግ ምልልሽ ምን አይነት ጥበብ ነው ላንቺ የታደለሽ ናፍቆቴ በርትቷል ጓደኛዬ የት ነሽ አንጋፋ ከሚባሉ ሳሊያን ማሐከል ከአንደኛው ጋር ተገናኝተናል ልዑል ሰገድ ረታ ይባላሉ እንኳን አደረሰውት እንኳን አብሮ አደረሰን ወደ ሲደርታ መቼ ነው ተቀላቀሉት እርሶስ እንዴት ተቀላቀሉ በእውነቱ ወደ ሲደርታ ተቀላቀልኩት በወንድሜ በትዝታው ንጉስ የማህሙድ አህመድ አማካኝነት የዛሬ 7 ወር አካባቢ ለአንድ ጉዳይ ፈልጋለሁ አለኝና በሲደርታ ቢሮ የተወሰነ ጓደኞች እንድንገናኝ ጠራን እና በዛን ለት የነበሩት ጓደኞቻችን የሱን ስራ ከሲደርታ ጋር ማንንም የሚያቀል ምን በራሱ ጉዳይ ላይ የፈለገኝ መስሎኝ የዛን ለት ነው እንግዲህ ዛሬ 7 ወር አካባቢ ስለሲደርታም ስለሱም ያወቁት አሁን የምንገኝበት የማገገሚያ ካምፕ ነው እንግዲህ ሲደርታ በውስጡ በጣም ብዙ ዘርፎች አሉት በሴቶች በህፃናት እንዲሁም በወጣቶች ላይ ይሰራል ዛሬ የተገኘንበት ግን የማገገሚያ ካምፕ ውስጥ ነውና እርሶ ደግሞ የጥበብ ሰው እንደመሆኑት ስዕል ጥበብ በአጠቃላይ ራሳችንን የምንገልጽበት ስሜታችንን የምናወጣበት አንዱ መስክ ነውና እንደው እርሶ አያይዘውት እንዲያነሱት ስለፈለኩ ነው ጥበብ ምን አይነት ጠቀሜታ አለው ለማገገም ራስን ለማግኘት ራስን ለመግለጽ እንዴት ልንጠቀመው እንችላለን በእውነት የስነ ጥበብ ኃያልነት ብዙ ሰው ከተረዳው እውነት ለመናገር ጥበብ ቴራፒ ነው መንፈስን ያረካል መልእክት ያስተላልፋል ያሰብነውን ነገር በዜማም በስዕልም በዘፈንም በተለያዩ መልኮች መግለጫ ነው ስለዚህ አንድ ሰው የስነ ጥበብ ሆነ የኪነ ጥበብ አውድ ካለው በዛ የፈለገው መናገር ይችላል ስለዚህ ኃያልነቱ በጣም ማየል ሳይሆን ሰውን የማስደሰት ሰውን መልእክት ማስተላለፍ እንድንማርበት እንድናስረዳበት የምንጠቀምበት ትልቅ መሳሪያ የሙያው ነው እስኪ በመጨረሻ የርሶን መልእክት እንቀበል በዚህም አጋጣሚ ደግሞ እንኳን አደረሰዎት የሚሉት ወዳጅ ዘመድ ካለ እንዲሁም ደግሞ ለሲደርታ ማህበረሰብ በአጠቃላይ ማስተላለፍ የሚፈልጉት መልእክት ካለ ድልና መቻች በጣም አመሰግናለሁ በመጀመሪያ እግዚአብሔርን እናመሰግናለን ዋናው ሲደርታ ከስሙ አንጻር በሲምበል መልክ ያ አንዲት ወፍ ملكتنا يا مالت دمو
لهولم بتشكر جزيه المدرسة أي مسلينيا أنا سيدارتان ما مسكنا له باتك على يتوبين هز إن كل فاسكا لقيت أчин ما ده نتاجني يسوع كريستوس تنساي بقال عدل رسن إلى الله للمسلم أبرت سبب من رزيو عيد مبارك نلالن أنا أجر أчин سلام يرجلن مالكامون هلو نمانيا لن نني توات سيأينا شو واتأتوش أرجو بلسجو من أي بزمن ديمة ألن إخبار إيردان نانتنا من نام سجنالا نعم نام سجنالا تامل كاتو تشاتشن بسيدر تايلن كويتا على بكا نانتن بيبي تاتونا تو بالن بعرفنيتا يا سلفا تشون دهونا من انت رت رجلنم كويتا تشين كاتلا أبرات تشونو بريكامي ملكام تنساي بال آدم تجاوتا ودي أرتس تلفزيون بيت سوتش غدي بسيدار تايا درجن يلا نو كويتا عندك أتدرنو عن دعمو جك كم من نكبراتشوا كم من نوداتشوا يا هلا تشرم يتزتا بثري دعمو يا إثيوبيا يتزتا موسيقى سمنا لسا يتزتا نجس بلان يسيم ناتشوا غاش محمود أحمد أتجاوب تشنالو غاش غدي هير درس لاجين كسوغار كуч بلان سلا سيدار تام سلا رسوم من دنو وعي سلا تفكر لنا جعار جن نام سكنا لكن إنكوان هذا رسوت كان أبغى أدرسه. إيشي؟ عندي أوصي درتاني تغني أنا وكدم بمعك بأولاي. يتوسّنوا نجارو تسيّعلسون أببرة. أسكي وده سيدرتا عندك ما تو. ما شيء تكلم كلو ما شيء أمبassadorون. سيدرتا عارس إن تواوك أسرامة تلفونا. نا بزاب أسرامة توس. بزومي رداهشون نجار يلمجن. لبوني أنا ساساي. نا. هلت قادني وشيء بيت ما تو. يلدت كنيسة لنا برا لما كبرنا برا ما تتنا الناس لك زاز سيدرتا كبابوست لجوش باللبات عزقاي طال هيد كونسي هيد يعقر لبس نوعي لبس كود نا كونجوا كبابل تدرقو لنيا لنسا لاسبو يلدت كنيسة لهنا باكن كيكو راسي بالدنا قدكو نا بتعام تلك سميت تسمعني ملو يليل لنا قرنو مكناتهم يرداتا درجتنو لجوشن سبسبو يميستمرنو لجوشن سبسبو يميردانو يهين هلو سلمهوك تنش تسمعني دمالك سمالكو تنش تاريكين نقرقو عشاو تجعوتن نا سيدرتا بچاون لمني رامدا ليميل يميلنتن بالبناي تكرسنا واكن فريهوني من الردا من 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 هذا القلت فلقاله إني بزير دا تا درجتوست قبتش عندنا غير مسرات فلقاله عالكو ككيراي لموتات بوتالة ما جنت انديت النادرك قديلم نانيد يت مزجاج عمل كشال صافن كات أروال تقبلن زنبل أنت نستن هيدن وتدرو شو الناس قبام كات أروال لا شو ماله قد لا شو نجارو لنا قب زاقو من سن كراكر من سن ال دو فقدوا لنا نندا من بلن قبان لصحافي نجار وهلا سلك دولام ليت ندزم من محمود ماتو من أنتي قالت تذكري بلاك يا شو
ሰጣት ብለን ከወንበሩ ከዋና እንግዳ የሚቀበለው ቦታ ትቶ ከኛ ጋራ ከንቲባው አንተ በማለቴ በጣም አዝናለሁ። ምነው አንቱ የሚባሉ ልጅ ስለሆነ ጎረምሳ ስለሆነ አንተ ነው ያልኩት እዛን ጊዜና አሁን ምናልባት በስልጣን ላይ ስላሉ አንቱ ላቸዋለሁ። ኢንጂነር ታከለውማ ነው እዛን ጊዜ እና ለመሆኑ ጥያቄያችን ጥያቄ የምታቀርበው ጥያቄን ቢ የምንልህ መስሎነ መሐሙድን ይዘ የመጣው ተባለ። እህስ ምንድነው የምትፈልጉት? አመልካቻችንን አመጣን። እንዳጋጣሚ ወጣ በሳምንት በሁለተኛው ቀን ማመልከቻችንን አገባን። 5000 ካሬ ሜትር ተፈቅዶላችኋል ተባለ። እሱ ከሰማይም ከምድርም ከሚከራከሩትም እኔም እያለሁ አንድ ቦታ ስንሄድ አንደኛውን ስንደርስ ዛሬ መምጣት አለብህ ይለኛል። እሄዳለሁ። ለምን እስካሁን አልጠራኸኝም? ደከመኝ ብያለሁ። ምናልባት አመኛል ምናልባት ቢያመኝም እንደምንም ይሄንን ድርጅት እግሩ በእግሩ ካላቆምኩ መቼም ህልናዬ አይተኛም አልኩት። 5000 ካሬ ሜትር ሲፈቀድ ከአንዱ ክፍል ወደ አንዱ ክፍል ከአንዱ ክፍል ወደ አንዱ ክፍል ለመሄደው ስንሄድ ከሱ ጋር አጠን በኋላ መሐሙድን ያመጣው እንቢ እንዳንልህ ነው? እኛ እኮ እንቢ አላልንህም። ለምን አመጣው? ለምን አለፋው? አይ ራሱ ፈቅዶ ይህን ድርጅት ሊረዳ ስለሚፈልግ ራሱ ፈቅዶ ነው የመጣው። አንደኛው ክፍል ምንድን ነው? አቶ መሐሙድን ለማስፈራሪያ ነው ያመጣው? አራጌታ አይደለም፣ ለማስፈራሪያ ብሎ አይደለም ያመጣኝ። ያመጣኝ እድሉ ቢቀና ከኔ ጋራ ከሱ ጋራ እድሉ ቢቀና ካንተ ጋራ እድሉ ቢቀናኝ ባካብረን እንሂድ ብሎ ነው እንጂ ለሌላ ነገር አይደለም። ለልመና ነው የመጣ ነው እንጂ ለማስፈራራት አይደለም። እሺ ተባለ። እኔ ተነስቼ ጉዳዩን ለሱ ተውኩለትና ወደ አሜሪካን ሄድኩኝ። እንግዲህ ስመለስ ጉዳዩን ነገረኝ። ይኸውና እስካሁን እንዲህ እያለን ቦታውን ተረከበ። ዛሬ ቦታው በአጥር ታጥሮ እንደውም የተክል ፕሮግራም ተደርጎ እያንዳንዳችን ተክላችንን ተክለናል። ያደገም አደገ፣ የጸደቀው ጸድቋል። ውሃ እያጠጡ ነው ጋሼ? ውሃ እያጠጡ ነው። እኔ ጊዜው ቢፈቅድልኝ በቀን በቀን በሄድኩ። ለምንድን ነው? በሽተኛ ስለሆንኩ ብቻ። ምናልባት ሶስተኛ እግር ይዣለሁ። አሁን ሶስተኛ እግር እየሄድኩ ነው። ለምን? ምናልባት አላቅም። በወጣትነቴ የጨፈርኩት ሳይሆን አይቀርም። ወገቤን ጨምድዶ ይሉት ጋሼ። እውነት አሁን በጣም በወጣትነቴ የጨፈርኩት ነው መሰለኝ። አሁን ወገቤን ጨምድዶ ይዞኛልና ምንድን ነው ስትለው ጥያቄውን መመለስ አቅቶታል። ስለዚህ እዚህ ደረጃ ነው። ግን አንድ ነገር ልናገር የምፈልገው ሲደርታ ብቻ አይደለም፣ ለልጆች ቤተሰብ ለሌላቸው ቤተሰቦች፣ ሽማግሌዎች፣ አሮጊቶች አሉ፣ በያሉበት አሉ። ሲደርታ ድርጅት ብቻ ሳይሆን ሌሎቹ ባለሀብቶች የሲደርታን አይነት ድርጅት ከፍተው የተቸገሩ ሕፃናትን ቢረዱ ደስታውን አልችለው። ይህንን መልእክትን ሰምተው እግዚአብሔር ልቦና ሰጥቷቸው ወደ ጥሩ መንገድ ቢሄዱ ደስታውን አልችለው። ልቦና ይስጣቸው ፈጣሪ። በመቀጠል ደግሞ እንግዲህ እርስዎ አሁን እንዳነሱት ለአስር ዓመት ከሲደርታ ጋር ሲሰሩ ቆይተዋል።
እስቲ በ10 አመት ቆይታዎች ውስጥ ሲደርታ ምን አይነት አስተዋጽኦ አድርጓል ለማህበረሰቡ? ቀደም ሲል ምርሶ እንዳነሱት ብዙ የበጎ አድራጎት ድርጅቶች አሉ በተለያየ ዘርፍ ላይ የሰሩ የሚገኙና ምን አይነት አስተዋጽኦ አላቸው እንደዚህ አይነት መሰል ድርጅቶች ማለት ነው። ግን ደግሞ ሲደርታ ለማህበረሰቡ ምን አይነት አስተዋጽኦ አለው? እንግዲህ ለማህበረሰቡ ምን አይነት አስተዋጽኦ አለው እስቲ እንዳየሹ ወይንም ደግሞ ቀደም ብሎ እንዳየሹ የሙዚቃ ክፍል ጨፋሪዎች ሙዚቀኞች ፈጥሯል። እነኛ እያንዳንዳቸው እያንዳንዱ ቲያትር ቤት ቢያንስ ሶስቱን ሁለቱን አንዱን ሊመርጡ ስለሚችሉ ያ አስተዋጽኦ ነው። አሁን ደግሞ እርሱ ለሲደርታ ህፃናት ዚላሉ ሴቶች በስሩም ለሚገኙ አካላት እንዲሁም ደግሞ ለክርስትና እምነት ተከታዮች በሙሉ ያሉትን መልእክት እንኳን አደረሳችሁ ማለት የምትፈልጉት ሰዎች ካሉ እድሉን ስጦት። መቼም በሁሉም ሃይማኖት ያንዳንዱ የራሱን የሆነ የጾም ሰዓት አለው። ይሄኛው አሁን ዛሬ ፋሲካ ቀን ነው ወይንም የፋሲካ ዋዜማ ነው ፋሲካም ሊሆን ይችላል። እንኳን አደረሳችሁ ለክርስቲያን ለክርስትና ተከታዮች የእስልምና ተከታዮችም ደግሞ ሰዓቱ ደርሶ ጾሙ ቢፈታበት ቀን ኢድ ሙባረክ ብለን መልእክታችን እናስተላልፍላችኋለን። እና ከዚህ የበለጠ ምንም የለም። የኢትዮጵያ ሕዝብ በሙሉ ሰላም አውርዶልን ፋሲካን እንድንፈስክ የፋሲካውን ቀን በሰላም እንድንፈስክ የሰላም አምላክ ሰላም እንዲያወርድልን እለምናለሁ። ሌላ ነገር አሜን። ወደ አርቲስት ቴሌቪዥን ቤተሰቦች በድጋሚ እንኳን ለብርሃነ ትንሳኤው በሰላም አደረሳችሁ አደረሰን። እጅግ ከምንወዳቸው ከምናከብራቸው ሁልጊዜ ልባችን ከሚናፍቃቸው ጋሽ መሐሙድ ጋር ተገኝተን እንግዲህ ይሄን የመሰለ ጨዋታ አድርገናል። ይሄን የመሰለ ቆይታ አድርገናል። ሁላችሁም በየቤታችሁ ሆናችሁ ውብ የፋሲካ በዓል እያሳለፋችሁ እንደሆነ ተስፋ እናደርጋለን። መልካም ቆይታ ይሁንላችሁ። ከሲደርታ ጋር የምናደርገው ዝግጅት ይቀጥላል። መልካም ቆይታ። ወደ አርቲስት ቤተሰቦች በሲደርታ እያደረግን ያለ ነው ልዩ የፋሲካ ዝግጅት እንደቀጠለ ነው። አሁን ደግሞ ከሲደርታ ኃላፊ ከፍሬሁን ጋር ቆይታ የምናደርግ ይሆናል። አብራችሁን ቆዩ። ፍሬሁን እንኳን አደረሰ። እንኳን አብሮ አደረሰን። እሺ እንግዲህ ድምቅ አድርጋችሁ ነው የጠበቃችሁን። በጣም ደስ የሚል አቀባበል ነበር ያደረጋችሁልን። እኛም እጅግ ደስ ብሎናል በመሀላችን ተገኝታችሁ በዓሉን አብረን በዚህ መልክ ከልጆቻችን ጋር በቤታችን ተገኝታችሁ ለማክበር ስለፈቀዳችሁ አርቲስት ቲቪዎችን እጅግ አድርገን እናመሰግናለን። እናንተም እንኳን አደረሳችሁ ማለት ነው። እንኳን አብሮ አደረሰን። እስኪ ጨዋታችንን ለመጀመሪያ ያህል ያውኛ በእርግጥ ተዋውቀናል፣ ሲደርታ በደንብ አውቀናል። ነገር ግን ደግሞ ለአርቲስት ቴሌቪዥን ቤተሰቦች፣ ለኢትዮጵያ ቤተሰቦች በሙሉ ሲደርታ ማን ነው፣ ምንድን ነው እየሰራ ያለው የሚለውን ነገር እስቲ አጫውተን። ሲደርታ ዴቨሎፕመንት ኢትዮጵያ የ23 ዓመት እድሜ ያለው የልማት አጋር በተለይ ለኢትዮጵያውያን ብዙ ኢትዮጵያውያን በተለያየ ምክንያት አጋጣሚ ሆኖ ችግር ውስጥ ያሉ ወገኖቻችንን ለማገዝ ብለን ዛሬ 23 ዓመት አካባቢ የተጀመረ ፕሮግራም ነው። በኢትዮጵያ ውስጥ እንግዲህ በዚህ 23 ዓመት በጣም ብዙ ስራዎች ሰርተናል። ብዙ ኢትዮጵያውያን ዛሬ የምንኮራባቸው በጣም ደስ የሚሉ ጥሩ ቦታ የደረሱ ኢትዮጵያውያኖችን አፍርተናል። እንደው እንደ ኃላፊው ያጋጠማችሁ በጣም አስቸጋሪ ወቅት ብለህ የምታነሳው ጊዜ ካለ? ቅድም እንዳልኩት የ23 ዓመት ቆይታችን ሁሉም የተስተካከለ መንገድ ነበር ማለት በፍጹም አይቻልም። ምክንያቱም በስራ ውስጥ
ውጣ ወረዶች ይኖራሉ። ሰው ነው ደሞ ወረቀት ላይ አይደለም እኛ የምንሰራው ሰው ላይ ነው። ከሰውም አንዳንዶቹ በጣም በባህሪ በጣም ወጣ ያለ ከነበራቸው የህይወት ተሞክሮ ወጣ ያለ ባህሪ ያላቸው ልጆች ሴቶች የማህበረሰብ ክፍሎችን ስናገለግል ነበርና በዚህ መሃል ቀደም ጸጋ እንዳልሽው እንዲህ መውረድ መውጣት ነበር። ግን ደሞ መውረድና መውጣቱን ልባችንን የሚሞላው ቀደም መጀመሪያ ላይ ለመግለጽ እንደሞከርኩት ትናንት ጎዳና ላይ አንድ ብር ይለምን የነበረ ልጅ ትናንት ጎዳና ላይ አንድ ዳቦ ግዛልኝ ይል የነበረ ልጅ ዛሬ የራሱ ወርክሾፕ ከፍቶ ስታይ ትዳር ይዞ ወልዶ ከብዶ ስታይ ሌላ ሰው ቀጥሮ 4 5 6 ሰው ቀጥሮ ስታይ ከቤተሰብ ተነጥሎ ወጥቶ የነበረ ልጅ ወደ ቤተሰብ ተመልሶ ቤተሰቡንም ያገዘ ራሱንም ያገዘ የሥራ ዕድል ፈጥሮ ስታይ ከዚህ በላይ ጉልበት የሚሆን ነገር የለም። ስለዚህ በድካማችን ወቅት ሁሉ ጊዜ እነዚህ ውጤቶች ያበረቱናል። እስኪ ስለ ሲደርታ ስራዎቹ ደግሞ እንምጣና ምን ምን እየሰራ ነው? ምንድነው ያበረከተ ያለው ለማህበረሰቡ? ሲደርታ ከምንሰራቸው ፕሮጀክቶች ማዕከል ዛሬ ምን እንገኘው አንደኛው ማዕከል ውስጥ ነው። አዲስ አበባ ውስጥ 8 የሚሆኑ ማዕከሎች አሉ። ከነዚህ 8 ማዕከሎች ውስጥ 7ቱ ማደሪያም ማሰልጠኛም ማገገሚያም ናቸው። በተለይ 3ቱ ኑሯቸው እንግዲህ የሆነ እንቅፋት ገጥማቸው ነው እንደው እንጂ ሰው መርጦ ወደ ጎዳና አይወጣም። የቀን ጎደሉ የለውም እንጂ ግን ደግሞ የሆነ በዛች ቀን ውስጥ የሆነ ነገር ገጥማቸው እዛ ቦታ ላይ ተገኝቷል። ስለዚህ እኛ ምናረገው ከዛ ቦታ ላይ የማንሳት ሰው አላችሁ ቤተሰብ አላችሁ ቤተሰብ ስለሌላቸው አይደለም ልጆቹ ቤተሰብ አለ። እነዚህ ልጆች ወገን እንዳላቸው ቤተሰብ እንዳላቸው የሚወዳቸው የሚያፈቅራቸው የሚያከብራቸው የሚያስብላቸው ሰው እንዳለ የማሳየትም ስራ ነው። ይሄ ዛሬ የተገኘንበት ይሄኛው ማገገሚያ ማዕከል መጀመሪያ ከዛ ከማይገባቸው ቦታ ከጎዳና ልጆች ሲመጡ ወይም ስናነሳ ወደዚህ ማዕከል ነው እናመጣው። ምክንያቱም ወደ ሌላ ስራ ከመሰባችን በፊት ልጆቹ ተጎድተዋል ተበድለዋል ብዙ ነገር ደርሶባቸዋል። ልጆች ስለአሁን ወንዶችንም ሴቶችንም ያሰቡ ወንዶች ብቻ ናቸው ወይ እንዳትሉኝ ሁለቱንም ያማከለ ስራ ነው መንሰራውና ወደዚህ ካመጣን በኋላ ይሄ ዛሬ የተገኘነው የወንዶቹ ቤት ነው። ዛሬ በዓል ያከበርን ያለ ነው የሴቶችን ቤት አለ። ቢያንስ እዚህ ከ3 እስከ 4 ወር ትልቅ ስራ ይጠብቀናል። እዚህ ሌላ ነገር ከመሰባችን በፊት ስለወደፊት ጣፈንታ ስለወደፊት ህይወት ከመሰባችን በፊት እዚህ ነው። እዚህ ምን ሰራው ትልቁ ስራችን ጀመረ እንዳልኩት ልጆቹን መቀበል እንደማነታቸው። ሁለተኛ ስራችን ከነሱ ጋር እቅድ ማውጣት ነው። ምንድነው ልጁ መሆን ይፈልጋው ወይ ልጅቷ መሆን ትፈልጋ እና ምን ሳቅም አላት ምን አቅም አለ እያንዳንዱ ሰው ማቺም ችሎታ አለ እያንዳንዱ ሰው አቅም አለ ፍላጎት አለ። ስለዚህ በዛ በአቅሙ ላይ ተመስርተን ነው እንጂ እኛ የሌለውን ታሪክ ያለውን ታሪክ አቅሙን አጥፍተን እንደ አዲስ መንገነባው ነገር ምንም ነገር የለም። በዛ በኑሯቸው መንገድ ላይ በነበሩበት ጎዳና ላይ በነበሩበት ቆይታቸው እንግዲህ ሱስ አንዱ ተጋላጭ ናቸው። አዎ ብዙ ጊዜ አሁን መንገድ ላይ ምን አየው ለዚህ ያንን ከዛ ለማውጣት እኛ በአንዱ ትልቁ ስራችን ቤት ውስጥ ስፖርት በተለይ ሰርከስ በጣም ትልቅ ምን ተቀምበት አንድ ቱል ነው። ስለዚህ በዚህ ውስጥ ምን አለ ሲነጋገሩ የኮሙኒኬሽን የመግባባት ስኪላቸው ይጀምራል። የግዴታ ነው ካልተግባባ የሆነ ነገር ወርውሮ ሊፈነክተው በቲም ነው የሚሰራው። ከጓደኛው ጋር መግባባትና ማውራት መቻል አለበት የቲም ስራ ነው ማዳመጥ መቻል አለበት። እነዚህ ነገሮች በሙሉ እዛ ፓኬጅ ውስጥ አሉ። ውስጡ ያለውንም ኤነርጂ ማስወገድ አለበት መውጣት አለበት። ከዛ ውጪ ደግሞ በጣም ትልቅ በዚሁ በስፖርቱ ያየ ነው ልጆቹ ከሰለጠኑ በዛ ስራ ውስጥ ካለፉ በኋላ
መድረክ ላይ ወጥተው ሲያቀርቡ ምናልባትም ለመጀመሪያ ጊዜ ሆነ ለት የተበጀበላቸው ሰው መድረክ ላይ ወጥተው ሲያቀርቡና በህይወታቸው ምን አይነት ትርጉም እንዳለው ብዙ ሰው አያውቀውም። ሰው ተቀብሎት አጨብጭቦለት ጉበስ ሲለው ምናልባት ለመጀመሪያ ሊሆን ይችላል። ትልቅ ትርጉም አለ። ከዛ ውጪ ልጆች ከመጡ ከመጀመሪያው ቀን ጀምሮ ባለሙያዎች አሉ፣ ካውንስለሮች አሉ፣ ሶሻል ወርከሮች አሉ፣ የጤና የህክምና በራሳችን ክሊኒክ አለ። ክሊኒክ ውስጥ እያንዳንዱ ነገር ከቀን አንድ ጀምሮ እነዚህ ስራዎች በሙሉ ለእያንዳንዱ ልጅ ሰርቪሱን ያገኛል። ካውንስል መደረግ ያለበት ካውንስሊንግ ይጀምራል። ልክ እነዚህን ስራዎች ስንጀምር ቅድም እንዳልኩት እያንዳንዱ ልጅ ቤተሰብ አለ። ቤተሰቡ መፈለግ አለብን ማለት ነው። ልጁን ዛሬ ከገባ በማግስቱ ቤተሰቡን ፍለጋ እንጀምራለን። ምክንያቱም ቤተሰብ መታረቅ አለብን። አንድ እናት ልጇን ማጣት ማለት እንግዲህ የወለደ አንጀት ያውቀዋልና፣ አንድ ወላጅ ልጁን ማጣት በጣም ከባድ ነገር ነው። ስለዚህ በሁለተኛው ቀን ቤተሰብ ፍለጋ ይጀምራል። ቤተሰብ የማፈላለጉ ስራ በጣም አድካሚ ነው፣ ከባድ ነው። እዚህ ልጆቹን መያዝ ማስተማሩ እንዳለ ሆኖ ጎን ለጎን ቤተሰብም የማከም ችግራቸውን የመረዳት የማስታመም ልጁ ከመሄድ ምናልባት መቀላቀል የሚፈልግ ከሆነ ደግሞ የማስታረቅም ፖይንት ስላለው ቤተሰቡን ችግሩ ካልፈታን ልጁን ወደ ጎዳና የገፋውን ችግር ካልፈታን መመለሱ ትርጉም አይኖርም። ስለዚህ በዛው መጠን ነው ቤተሰብም ጋር እንሰራለን። እድሜያቸው ደግሞ ከ15 ዓመት በላይ የሆኑት ወርክሾፖች አሉት። ሁለተኛው ቤት ላይ የእንጨት የብረታ ብረት ሙያ ማሰልጠኛ አለ። ለሴቶች ደግሞ የልብስ ቅድና ስፌት፣ በሌዘር ደግሞ በቦርሳ በቀበቶ በጫማ ስራዎች የሚሰለጥኑበት እንትን አለ። እድሜያቸው ከ15 ዓመት በላይ የሆኑት ህጉም ስለሚፈቅድ የሀገሪቷ ህግ ወደ ቤተሰብ መቀላቀል የማይችል ልጅ ወደዛ እንትን እናደርጋለን። ስልጠናውን ወስደው ሲወስ የተፈትነው ስራ ቀጥታ አስቀጥለን ወደ ስራ የሚገቡበትን መንገድ እንፈጥራለን። ስለዚህ ኮትኩቶ ማስተማሩን ብቻ ሳይሆን አሳድጎ ስራ የሚያስያዙ ኃላፊነትም አለ። ከዛ ውጭ ሌሎቹ ፕሮጀክቶች የህፃናት ደግሞ ማሳደጊያ 3 ቤቶች አሉ። እንግዲህ ቅድም 3ቱን ጠቅሻለሁ። 3ቱ ደግሞ በህይወት አጋጣሚ ቤተሰቦቻቸው በኤችአይቪ ኤድስ ምክንያት በህይወት የሌሉ ህፃናቱ ራሳቸውም ከቫይረሱ ጋር የሚኖሩ ህፃናቶች ምንም አማራጭ ሳይኖራቸው ሲቀር እነሱን ማሳደጊያ ማስተማሪያ ተቋማቶች አሉ፣ 3 ቤቶች። ትምህርት ቤት ግን ውስጥ አይደለም። ትምህርት ቤት ከማህበረሰቡ ጋር ነው የሚማሩት። ምክንያቱም ማንም ከማህበረሰቡ ተደብቆ ሊኖር በር ተዘግቶበት መኖር የለበትም እና ትምህርታቸው የሚማሩበት ህክምና የሚያገኙበት ብዙ ሰርቪስ 24 ሰዓት ሰርቪስ የምንሰጥበት ክትትል የምናደርግበት ቅድም ጋሽ ማሙድ ሲናገር የነበረው አያት ሆነዋል ያለውም ከነዛ ፕሮጀክቶች ነው እና እና በዚህ እድሜ እንዴት አያት ሆንክ እንዳትል እና ብዙ ልጆች ያበቃንበትን ቤት ነው። ሌሎቹ ፕሮጀክቶች ደግሞ አንደኛው በአርት ዙሪያ በጥበብ ዙሪያ በየአመቱ በጣም ብዙ ልጆች ለዛ ለጥበብ ሙያ ተሰጥኦ ያላቸውን ልጆች የምናፈራበት በአመት 230 ልጆችን ተቀብሎ በባህላዊ ውዝዋዜ፣ በዘመናዊ ውዝዋዜ፣ በሙዚቃ መሳሪያ ዛሬ መድረክ ላይ ሲያዝናኑን የነበሩ ልጆች የዘንድሮ ተመራቂዎች ናቸውና በዛ ሙያ በጣም ትልቅ ቦታ የደረሱ ሙያተኞች አሉ። በሀገር ደረጃ በከተማ ደረጃ የምንኮራባቸው በአርቱ በጣም ትልቅ ስራ የሰሩ በእያንዳንዱ ቲያትር ቤት ውስጥ በጣም ብዙ ልጆች አፍርተናል። በዚህም እንኮራለን። እና መጨረሻ ላይ የእናቶች ፕሮጀክት ደግሞ አለን። እናቶች መታገዝ አለባቸው። እናት ማገዝ የምርጫ ጉዳይ አይደለም፣ ማህበረሰብን ማገዝ ነው። ሴትን ማገዝ ሀገርንም ማገዝ ነው። ስለዚህ እናቶችን የማብቃት እናትን ስናግዛት በስሯ ያሉትንም በሙሉ ነው።
እሷ ያቺን እናት ያቀፈቻቸው በሙሉ ነው የምናገዘውና እናቶችም ላይ በሙያ ስልጠና የታገዘ እናበቃበት እናስተምርበት እናሰለጥንበት ፕሮጀክቶች አሉን። ምንድነው ቀደም ሲል አንተ ራስህ ትንሽ ንካክተዋል ምንድነው አሁን በእኛ በሀገራችን ባጉራችንም ምንድነው ነገሮችን አይቶ የመደምደም የመፈረጅ በደፈናው በራሳችን እይታ የመመልከት ነገር አለ እና አሁን አሁን ደግሞ በጎዳና ላይ የሚኖሩ ልጆች በደንብ ተበራክቷል። ከዚህ ቀደምም ተገናኝተን ስናወራ በፊት 18 16 አመት ጻል ልጅ ማግኘት በጣም ብርቅ ነበር። አሁን አሁን ግን አንድ 6 አመት ጻል ልጅ ብቻውን ጎዳና ላይ ማግኘት አስደነግጥም እና ሰውም የመፈረጅ ሰብሰብ አርጎ የመደምደም ነገር ይመለከታል። ግን ሰውን ቀረብ እነሱ ልጆች ቀረብ ብለን ብናዳምጣቸው ምንድነው ያለው ብንረዳቸው ብንሰማቸው እነሱ ያንን ነው የሚፈልጉትና ብዙ ነገሮች ይቀየራሉ። ሰው መርዳት ከተባለ በገንዘብ ብቻ አይደለም በጊዜም በጉልበትም ነውና የማህበረሰባችን የመርዳት ባህል ምን ይመስላል? የመረዳትስ እንግዲህ ካስተዋላችሁት በቅርብ ጊዜ ወዲህ የጎዳና የዛ ኑሮ ላይ ያሉ ወገኖቻችን ቁጥር እየጨመረ ነው። ይሄ እንግዲህ የኑሮ ውድነቱም አንድ የራሱ አስተዋጽኦ አለው። በጣም ደግሞ እኛ በዚህ በ23 አመት ቆይታችን ያስተዋልነው ድሮ ስንጀምር ቀደም እንዳልሹ ጸጋ እድሜያቸው ከ10 አመት በታች የሆኑ ልጅ ህፃናት ብቻውን መንገድ ላይ ማየት በፍጹም በጣም በጣም በተለየ አጋጣሚ ካልሆነ በስተቀር አይታይም ነበር። ብዙ ጊዜ የምታዩ ከ14 አመት በላይ 15 አመት የሞላው ከዛ በላይ ነበሩ። ምክንያቱም ወስኖ ስለሚወጣ ወጣትነቱም አለ በጎልማሳ ውስጥ ያለው ሰዓትም ይገፋል። የሆነ ነገር ሲባል ወላጅ ሲቆጣ ዘሎ የመውጣት ነገር ሊኖር ይችላል። አሁን አሁን ግን በጣም እኛንም ያስደነገጠን ያለው የ5 አመት ልጅ የ6 አመት ልጅ ጎዳና ላይ ያለ ማንም ጠባቂነት ወላጅ በሌለበት እያየን ነውና ይሄ ልጅ በራሱ ወስኖ ወጣ ወይ ከቤት እንዴት ወጣ? እንግዲህ ብዙዎቻችን እንደ ጥያቄ ነው። እንደዚህ የህገ ወጥ የሰዎች ዝውውር ላይ የሚሰሩ ሰዎች ህፃናትን የማግኘት መለመኛ የማድረግ ወደ ከተማ ይዞ የመምጣትና በእነሱ ላይ የመለመን ነገሮች በጣም ተበራክተዋል። እንግዲህ ምን መደረግ አለበት ነው እንደ ማህበረሰብ። ምክንያቱም እኔ አሁን ቅርብ ጊዜ እያየ ነው ያለ ነው ብዙዎቻችን ምናልባት መኪና ይዘን መንገድ ላይ ስንሄድ ድሮ የመኪና መስታወት ወይም ደግሞ የመኪና የሆነ ነገር ለመስረቅ ወይም ለመውሰድ ተደብቆ የሆነ ከለላ ፈልጎ ምናምን ነበር። አሁን በግላጭ ነው መብራት ላይ ቆመን ሊወሰድ ይችላል ይያየን። አላት እንደ ማህበረሰብ ምንድነው ምን ተጠብቀው ነው እነዚህ የበዙ መጥተው እነዚህ ልጆች ሳይፈልጉ ወደዚህ ህይወት ገብተው ነገ ከረፈደ በኋላ ለመሮጥ ነው ወይ? ዛሬ ሳይረፍድ እነዚህ ምናያቸው ነገሮች ከወዲሁ ተባብረን ተጋግዘን አትሊስት ማጥፋት ባንችል መቀነስ እንችላል። አቅሙ አለ። ሁሉም ሰው የበኩሉን አስተዋጽኦ ካረገ አቅሙ አለ። በመጨረሻም ለሁሉም ኢትዮጵያውያን በሙሉ ለክርስትና እምነት ተከታዮች እንኳን ለብርሃነ ትንሳኤው አደረሳችሁ ማለት ፈልጋለሁኝ። በመሐላችን ተገኝተው በዓሉን አብረውን ያከበሩትን እንግዶችን እጅግ አድርገና መሰግናለን። እናንተንም አርስ ቲቪዎች ፈቅዳችሁና መርጣችሁ ከኛ ጋር በአሉን ለማሳለፍ ስለመጣችሁ በጣም ደስ ብሎናል። የነበረን ጊዜ በጣም መልካም ነበር። እግዚአብሔር ይስጥልን። በሌላም ፕሮግራም አብራችሁን ከጎናችን ትሆናላችሁ ብዬ አስባለሁ። መልካም በዓል ይሁንልን። ለሀገራችንን ሰላም ያርግልን። አሜን። እናመሰግናለን። ተጠራክብሩልን ፍሪሁን። ተመልካቾቻችን የነበረን ቆይት ከፍሪሁን ጋር የነበረን ቆይታ ይሄን ይመስል ነበር። ትራስ እንግዲህ ያላበቃን አሁንም እንቀጥላለን አይደለ? በየቤታችሁ ናችሁ መልካም በዓል እንዲሆንላችሁ እንመኛለን። በድጋሚ መልካም የትንሳኤ በዓል። ትናንትና ማታ በደጅሽ አልፌ